ሰላም ጠና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ በመረጃ ጊዜያችን ወደ እናንተ ከምናደርስላችሁ መረጃዎች መካከል የሱዳን ጦር የኢትዮጵያን ወታደር ማስጠንቀቁ ተሰማ። የሱዳን ጦር ቃል አቀባይ የኢትዮጵያን ጦር መዛታቸው ተሰምቷል። ይህን በተመለከተ የተሰማውን መረጃ የምናጋራችሁ ይሆናል። በሌላኛው የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ወደ ኢትዮጵያ ገፍተው በመግባት የኢትዮጵያን የወርቅ ማውጫ ፋብሪካን ተቆጣጠሩ ለሚለው መረጃ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምላሽ ሰጥቷል። ውድ ቤተሰቦቻችን፣ እነዚህንና ሌሎች አዳዲስ መረጃዎችን ወደ እናንተ ይዘን ቀርበናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ቅድሚያ ካደረግነው መረጃ ስንጀምር የኢትዮጵያ ጦር 7 የሱዳን ወታደሮችንና አንድ ሰላማዊ ሰው በመግደል አስክሬናቸውን በአደባባይ አሳይቷል ሲል የሱዳን መከላከያ ሰራዊት ቃል አቀባይ አስታወቀም። የጦሩ ቃል አቀባይ የኢትዮጵያን ጦር ለዚህ ድርጊት መልስ ያገኛል ሲልም ዝቷል። ጦሩ ዛሬ በሰጠው መግለጫ የኢትዮጵያ ጦር ተደጋጋሚ ጊዜያት ትንኮሳ እያደረገ በትዕግስት ለማለፍ ሞክረናል፣ የአሁኑ ምትግል ልንታገሰው ከምንችለው በላይ ነው ብሏል። አልዓለሚ ሱዳን እንደዘገበው ከሆነ ግን ውጊያው በኢትዮጵያ መከላከያ ለመደረጉ ማስረጃ ማግኘት አልቻልኩም፣ ነገር ግን የአማራ ልዩ ኃይልና የሱዳን ጦር አርብ ሌሊት ሲዋጉ አድረዋልም ብሏል። በጉዳዩ በኢትዮጵያ መንግስት በኩል እስካሁን እየተሰጠ ምላሽ የለም። በሌላ መረጃ የደቡብ ሱዳን ታጣቂዎች 150 ኪሎ ሜትር ወደ ኢትዮጵያ ገፍተው በመግባት የኢትዮጵያን የወርቅ ማውጫ ፋብሪካን ተቆጣጠሩ የሚል መረጃ ከትላንት ወዲያ ጀምሮ ሲናፈስ ቆይቷል። ለዚህም የደቡብ ምዕራብ ሕዝቦች ክልል መንግስት ምላሽ ሰጥቷል። የደቡብ ምዕራብ ኢትዮጵያ ክልል እየተባለ በሚጠራው ክልል ከዓመት በፊት ነበር የሱዳን ሸማቂዎች 150 ኪሎ ሜትር የኢትዮጵያን መሬት ተቆጣጥረዋል እየተባለው። ባለፈው ማክሰኞ ሌሊት ባደረጉት ውጊያ 20 ኪሎ ሜትር ልቀት ላይ የሚገኘውን የሱሪ ወረዳን ሙሉ በሙሉ በመቆጣጠር የወርቅ ማምረቻ ቦታዎችን ተቆጣጥረዋል የሚል መረጃም ተሰምቶ ነበር። ትላንት ማምሻውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት በዚህ ጉዳይ ምላሽ ሰጥቷል። በደቡብ ምዕራብ ኢትዮጵያ ክልልና ከደቡብ ሱዳን ድንበር አካባቢ የተከሰተ ወረራ እንደሌለ የክልሉ ሰላምና ጸጥታ ቢሮ አስታውቋል። ሪፖርተር ጋዜጣ አሁን ላይ የክልሉን ድንበር የደቡብ ሱዳን ታጣቂዎች ዘልቀው ገብተዋል የሚል ዘገባ ማውጣቱ የተሳሳተ መረጃ መሆኑን የክልሉ መንግስት ገልጿል። በጉዳዩ ዙሪያ መግለጫ የሰጡት የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አንድነት አሸናፊ የደቡብ ሱዳንና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ድንበር አካባቢ አርብቶ አደሮች ያሉበት በመሆኑ እርስ በርስ አንዱ ወደ አንዱ የግጦሽ ሳር ፍለጋ በመሄድ አልፎ አልፎ ዝርፊያ እንደሚፈጸም በመጠቆም በአካባቢው ክስተቱ አዲስ እንዳልሆነ ቀድሞም ይህን አይነት ክስተት እንደነበረ ጠቅሰዋል። እንደ አዲስ በደቡብ ሱዳን ታጣቂዎች የክልሉን ድንበር ተወረረ ተብሎ በሪፖርተር ጋዜጣ የወጣው ዘገባ ትክክል እንዳልሆነና በክልሉ የተወረረ አካባቢ የለም ብሏል የቢሮ ኃላፊ። ሪፖርተር ጋዜጣ ዋቢ አድርጎ ያወጣው በውጭ ጉዳይ ሚኒስቴር በተደረገው ውይይት ላይ የተነሳውን አስተያየትና ሀሳብ ሲሆን የቀደመ መረጃ በመንተራስ እንደ አዲስ ወረራ የተከሰተ አድርጎ ያወጣው ዘገባ ሐሰት ነው ብሏል። በሁለቱ ሀገራት መንግስታት ግንኙነት ከዚህ በፊት አልፎ አልፎ ችግሮች ሲከሰቱ እየተፈቱ መቆየታቸውን ገልጸው መንግስት በቸልተኝነት እንዳለፈ መዘገቡም መሬት ላይ ያለውን አቅ ከግምት ያስገባ አይደለም ብሏል አቶ አንድነት አሸናፊ። በተደረጉ የጋራ ውይይቶች ችግር እየተፈቱ የመጡ ቢሆንም ነገር ግን ሙሉ በሙሉ ተቀርፈዋል ማለት አለመሆኑንም ተመላክቷል። ችግሮችን ለመፍታት ክልሉ ከውጭ ጉዳይ ሚኒስቴር ጋር በተለያዩ ጊዜ ውይይት እያደረገ መቆየቱንና የደቡብ ሱዳን መንግስትም ችግሩ እንዲፈታ ፍላጎት መኖሩን መግለጹንም አስታውሷል። ነገር ግን አሁን ላይ ክልሉ አዲስ እንደተወረረ ተደርጎ የተዘገበው ስህተት መሆኑንና ሁለቱም አካባቢዎች ለሰላም እየሰሩ መሆናቸውን በመጠቆም የወጣው ዘገባ መስተካከል እንዳለበት ህዝቡም በስህተት ዘገባው መደናገር እንደማይገባም አሳስቧል። የክልሉ መንግስት በአካባቢው ዘላቂ ሰላም እንዲመጣ ከሚመለከታቸው የፌዴራል አካላት ጋር እየሰራ እንዳለ አንስተው የቢሮ ኃላፊው ህብረተሰቡን በሐሰተኛ ዘገባ እንዳይደናገጥና አካባቢውን በንቃት እንዲጠብቅ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት አቶ አንድነት አሸናፊ ጥሪ አቅርበዋል።
የወልዲያ ዩኒቨርሲቲ ተማሪዎች በኦሮሚያ ክልል ምዕራብ ወለጋ ዞን በተለይ በአማራ ብሔር ተወላጆች ላይ የተፈጸመውን ጅምላ ጭፍጨፋ በመቃወም ትናንት ተቃውሟቸውን አሰምቷል። ተማሪዎቹ በግቢያቸው ውስጥ ተሰብስበው መንግስት ጭፍጨፋውን የፈጸመው አካላት ለሕግ እንዲያቀርብና ከጭፍጨፋው ለተረፉ የደህንነት ዋስትና እንዲሰጥም ጠይቋል። የወልዲያ ከተማ ኮሙኒኬሽን ቢሮ ተማሪዎቹ ለአመጻ እንደወጡ ተደርጎ በአንዳንድ ማህበራዊ ትስስር ዘዴዎች የተሰራጨው መረጃ አሰት ነው ሲል በማህበራዊ ትስስር ገጹ ገልጧል። መንግስት ፍልሰተኛ ዜጎችን ከሳውዲ አረቢያ ወደ አገራቸው መመለስ ከጀመረ ወዲህ 40,000 ፍልሰተኞች ከሳውዲ አረቢያ ወደ አገራቸው እንደመለሰ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አስታወቀም። ይህ የተገለጸው ፍልሰተኞቹን ለመመለስና መልሶ ለማቋቋም የተቋቋመው ብሔራዊ ኮሚቴ የእቅድ አፈጻጸሙን ሰሞኑን በገመገመበት ወቅት ነው። ከመጋቢት መገባደጃ ጀምሮ በተደረጉ 111 የአውሮፕላን በረራዎች እስከ ተያዘው ወር አጋማሽ ድረስ ጠቅላላ 40,794 ፍልሰተኞች ተመልሰዋልም ተብሏል። መንግስት ግዙፍ የልማት ድርጅቶች ለአዲሱ የኢትዮጵያ ኢንቨስትመንት ሆልዲንግ ኩባንያ ተጠሪ እንዲሆኑ ማድረጉ ቅሬታ እንዳቀረበበት የእንግሊዘኛው ሪፖርተር ጋዜጣ ዘገበም። በውሳኔው ላይ ጥያቄ ካነሱት መካከል የኢትዮ ቴሌኮም እና ንግድ ባንክ ስራ አስፈጻሚዎች ይገኙበታል። የመንግስት ልማት ድርጅቶች በአዲሱ ኩባንያ ስር መዋቀራቸው ስኬታማ ያደርጋቸዋል የሚል ግምት ስህተት መሆኑን የገለጹት የኢትዮ ቴሌኮም ስራ አስፈጻሚ ፍሬህይወት ኩባንያው ድርጅቶችን ቀድሞ በተናጠል ማማከር ነበረበትም ብሏል። መንግስት 27 የልማት ድርጅቶችን በኢንቨስትመንት ሆልዲንግ ስር ያዋቀረው ባለፈው ሳምንት ነበር። በመጨረሻም የድንበር አጥር ጥሰው ወደ ስፔን ለመግባት የሞከሩ በርካታ ስደተኞች ህይወታቸው አለፈ። ስፔንን ከሰሜን አፍሪካዊቱ ሀገር ሞሮኮ በሚለየው መላላ ግዛት ድንበር ተሻግረው ወደ ስፔን ለመግባት የሞከሩ በርካታ ስደተኞች ህይወታቸው ማለፉ ተገልጿል። የሰሜን አፍሪካዊቱ ሀገር ሞሮኮ ባለስልጣናት እንዳሉት አርብ ዕለት ስደተኞቹ ሀገሪቷን ከስፔን በሚለየው ግዛት መሊላ አቋርጠው ወደ ስፔን ለመግባት ሲሞክሩ ቢያንስ 23 ስደተኞች ሲሞቱ ሌሎቹ ደግሞ ጉዳትን አስተናግደዋል። የተወሰኑ ስደተኞች ህይወታቸው ያለፈው ድንበር ላይ ከተገነባው ረጅም አጥር ላይ ወድቀው መሆኑን ዘገባዎች አመላክተዋል። አርብ ዕለት ድንበር ላይ በስደተኞችና በጸጥታ ኃይሎች መካከል በተፈጠረው ግጭትም የተጎዱ ስደተኞችና የጸጥታ አካላት ሆስፒታል መግባታቸው ተገልጿል። ባለፈው መጋቢት ወር ላይ ስፔንና ሞሮኮ ዲፕሎማሲያዊ ግንኙነት እንደገና ከጀመሩ በኋላ በርካታ ስደተኞች ድንበሩን ለማቋረጥ ሲሞክሩ ይህ የመጀመሪያው ነው ተብሏል። የሁለቱ ሀገራት ግንኙነት ተቀዛቅዞ የነበረው ስፔን አወዛጋቢ ለሆነው የሞሮኮ ምዕራባዊ ሳህል ክልል ድጋፍ ካደረገች በኋላ ነበር። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ አዳዲስ መረጃዎች እስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።